ከሰረ ገላ ጋ አንድ ቃል ማለት ነው በአገልግሎት ልክና መታወቅ ስለሚፈልግ እንደሱ በሚራይ የተጀመረ ኩባንያ ስለሆነ ነው። እሴቶቻችን ጥንቃቄ፣ ደህንነትና ማህበራዊ ተጽዕኖ ናቸው። Safety, security, and social impact. ዘመኑ የወረርሽኝ ስለሆነ ጥንቃቄን አስቀድመን ነው የምንመለከተው። ስለዚህ ለአሽከርካሪዎቻችን በተጠነቀቅንበት መጠን ለደንበኞቻችን ስለምንጠነቀቅ በዚህ ምክንያት ጥንቃቄ እናስቀድማለን። ሴኪሪቲ ለአሽከርካሪዎቻችን በጣም ስለምንጠነቀቅ አሁንም ፓርቲሽን ያላቸውን መኪኖች ነው የምንሰጣቸው በፊት እና በኋላ መካከል። ሶስተኛው ሶሻል ኢምፓክት ነው፣ ማህበራዊ ተጽዕኖ። አሁንም በዚህ ስትናገር እንደሰማችሁት ማህበራዊ ተጽዕኖ በጣም ግልጽ የሆነው የምታስቡት ሴት አሽከርካሪዎች ቀጥረው ስለሚያሰሩ ነው። ቱሪ ይሆናል እሱ በጣም ግልጽ የሆነው ነው። ሁለተኛው ደግሞ አሁንም ነሲ እንደተናገረችው በሴፍቲ ላይ የተመሰረተ የሴት አሽከርካሪዎች በጥናት የተመሰከረላቸው ጠንቃቃ አሽከርካሪዎች ስለሆኑ ማህበረሰቡ በዚህ ምክንያት ተጠቃሚ ይሆናል ብለን ስለምናስብ ነው። ሶስተኛው ግን በጣም በእኩል ደረጃ የምናተኩርበት ነገር ምንድን ነው? ለማህበረሰቡ የሚመጣ ተጽዕኖ እኛ የምናሰለጥናቸው ሰረገላ የሚያሰለጥናቸው ሰራተኞች አሽከርካሪዎቻችን ብቻ አሉ፣ ከጀርባ ሆነው ስራውን የሚያግዙንን በሙሉ አሰልጥነናቸው ጥለውን እንኳን ቢሄዱ ማህበረሰቡ ውስጥ የሚፈጥሩትን ልዩነት እንዲመጣ ስለምንፈልግ ነው። ስለ አገልግሎት፣ ስለ ጥንቃቄ፣ ስለ ልንቅና፣ ስለ ካስተመር ሰርቪስ ደንበኛን እንዴት አድርገን ማስተናገድ እንዳለብን፣ ከሰረገላ ወጥተው ሌላ ጋር ቢቀጠሩ አሁን የሚጠቀመው ማህበረሰቡ ስለሆነ ስራዬ ብለን እዚህ ላይ ኢንቨስት የምናደርግ ድርጅቶች ድርጅት ስለሆነ ሶሻል ኢምፓክት በጣም በትልቁ ምንታየዋል። በዋጋ ጦርነት ውስጥ ስንፎካከር የምታገኙ አይመስለኝም። እዚህ ጋ ነው እኔ የማቆመው ጋር ለብዛም በሚል ጦርነት ውስጥ አታገኙንም። ሰረገላ የምታገኙት ግን በካስተመር ሰርቪስ፣ በአገልግሎት ጥራት፣ በልቅና የሚሰራ ኩባንያ ለመሆን ስንፎካከር ታገኙናለን። የሰረገላ ትራንስፖርት አገልግሎት ቤተሰቦች፣ ከሁሉ አስቀድሜ የሰረገላ ትራንስፖርት አገልግሎት ተመርቀው በይፋ ስራውን በሚጀምርበት በዚህ ቀን ከእኛ ጋር ዕለቱን ለማክበር ስለተገኛችሁ ላመሰግናችሁ እወዳለሁ። እንኳን ደህና መጣችሁ። በአይነቱ ልዩ በሆነው በሴት ዋና ስራ አስፈጻሚና የብራንድ ማናጀር በመመራት ሙሉ በሙሉ ለሴት አሽከርካሪዎች እና በአብላጫው ሴት በሆኑ የማኔጅመንት እና አጋዥ ሰራተኞች ለከተማችን ማህበረሰብ የትራንስፖርት አገልግሎት የሚሰጠውን ድርጅታችንን በሀገራችን ታሪክ የመጀመሪያ በሆኑት ሴት የከተማችን ከንቲባ ወይዘሮ አዳነች አበቤ አስመርቀን ማስጀመር መቻላችን እንደ ልዩ ክብር ድል ቆጥረዋል ነው። ክብርት ከንቲባ፣ በዚህ ታሪካዊ ቀን በመካከላችን በመገኘቱ ለመላ የድርጅታችን ሰራተኞች እና የአገልግሎታችን ተጠቃሚዎች ስም ልባዊ ምስጋናዬን አቀርባለሁ። ከተማችን አዲስ አበባ በየጊዜው ከምታሳየው ፈጣን እድገትና የህዝብ ቁጥር መጨመር አንጻር አንዱ ማነቆ የህዝብ ትራንስፖርት ችግር መሆኑ ይታወቃል። ይህም ፈጣንና ምቹ፣ በተመጣጣኝ ዋጋ፣ ደህንነቱ የተጠበቀ አገልግሎትን ከማግኘት አንጻር መሆኑ ችግሩን መልከ ብዙ ያደርገዋል። ከዚህ በተጨማሪ በዘርፉ ያለው የስራ እድልና የቆየ ልማድ የማህበረሰባችንን እኩሌታ የሆኑ ሴት እህቶቻችንን ያገለለ መሆኑ ደግሞ ለችግሩ ከፍተኛ አስተዋጽኦ አድርጓል። ይህም ዘርፉን ጥራትና ደህንነትና ተደራሽነት የጎደለ ሆኖ እንዲቆይ ምክንያት ሆኗል። የተለመደው የታክሲ አገልግሎት የተጠቃሚው ፍላጎት ማርካት ባለመቻላቸው የግለሰብ መኪኖችን በማሳተፍና ቴክኖሎጂን በመጠቀም ደንበኛን ለማከለ አገልግሎት
በሚሰጡ እንደ ኡበር እና ሊፍት ባሉ ድርጅቶች በሌሎች አገልግሎት ከተጀመረ ዓመታት ተቆጥረዋል። ሀገራችን ኢትዮጵያ ግን የዚህ ፈጠራና አገልግሎት ተጠቃሚ መሆን ከጀመረች ገና ጥቂት ዓመታት እንደሆኑ በዘርፉ ብዙ ክፍተቶችና እድሎች ይንጸባረቃሉ። ድርጅታችን ሰረገላ ይህንን ፍላጎትና እድል እንደ መልካም አጋጣሚ በማየት በዘርፉ አዲስ የሚባል ፈር በመቅደድ ተምሳሌታዊ አገልግሎቱን ለመጀመር ዝግጅቱን ጨርሷል። ሙሉ በሙሉ ሴት አሽከርካሪዎችን አሰልጥኖ በማሰለፍ አዳዲስና ምቹ መኪኖችን በማስተማራት ዓለም የደረሰበትን የቴክኖሎጂና የደንበኛ አገልግሎት ሳይንስን በመጠቀምና ጥራትን ከብዛት ጋር መምራት የሚችሉ በዘርፉ የተካኑ መሪዎችን አቀናጅቶ የጀመረው አገልግሎት የመልካም ጅማሬ መሰረት እንደሆነ እናምናለን። በዚህ ምክንያት የመጓጓዣ አገልግሎታችን ቀልጣፋ፣ ምቹ፣ ተደራሽ፣ ደህንነቱ የተጠበቀና ዋጋውም የተጠቃሚውን አቅም ያመዛዘነ እንደሚሆን እንደሚያስችለው ምንም ጥርጣሬ የለኝም። በአመራርና በአሽከርካሪነት ሴቶች በግንባር ቀደምትነት ያሰለፍነው ሴቶችን ለማገዝ ተብሎ እንዲወሰድም አንፈልግም። ምክንያቱም ድርጅታችን ሴቶችን ዋነኛ የጀርባ አጥንት አድርጎ የተነሳው ሴቶች ለሥራው ብቁ ብቻ ሳይሆኑ ልዩ አቅምና ችሎታ ይዘው እንደሚመጡ ከልብ በማመንም ነው። ይህም ለደንበኞች ደህንነት በተለያዩ የእድሜ የጾታና የሥራ ባህሪ ላሉ ደንበኞቻችን ሊሰጡ የሚችሉትን የላቀ የደንበኛ መስተንግዶ ብቃት እንዲሁም በሀገራችን የመንገድ ሥርዓት ላይ የሚፈጥሩትን በጎ ተጽዕኖ ሁሉም በማሰብ ነው። ድርጅታችን ለሴት ሰራተኞች ከሚሰጠው እድል በላይ ሴት ሰራተኞቻችን ለድርጅታችን ስኬት የሚያበረክቱት አስተዋጽኦ በእጅጉ እንደሚበልጥ ከልብ አምናለሁ። አገልግሎታችንን መንገደኞቻችንን ከማጓጓዝ ባሻገር ሌሎች አዳዲስና ተዛማጅና ተጣማሪ አገልግሎቶችንም በቅርብ ጊዜ ለደንበኞቻችንና ለስራ ፈላጊዎች እንደሚጀምር ላስረዳ እወዳለሁ። አዲስ አበባ ውጭ ያሉ የሀገራችን ከተሞች በአገልግሎታችን የምንደርስበት ጊዜ ሩቅ እንደማይሆን እርግጠኛ ነው። የምንጠቀማቸው አዳዲስ መኪኖች የቴክኖሎጂ ስርዓት ለቀልጣፋ ደህንነቱ የተጠበቀና ምቹ አገልግሎት ብቻ ሳይሆን ለከተማችን ውበትና ንጽህና የሚኖረው ፋይዳ ከፍ ያለ እንደሚሆንም አምናለሁ። የተሽከርካሪዎችን ቁጥር በፍጥነት በመጨመር አገልግሎታችን ለብዙዎች የስራ እድልንና ለደንበኞቻችንን ተደራሽነት ቅልጥፍና ዓላማው አድርጎ ይሰራል። በሂደትም በአሽከርካሪዎቻችን የተሽከርካሪዎች ባለቤት የምናደርግበት አሰራር ለመዘርጋት በመስራት ላይ እንገኛለን። በመጨረሻም ይህ ሀሳብ ወደ ፍሬና ተግባራዊነት እንዲመጣ በተለያየ መስክ የረዱን ሁሉንም በስም ጠርቶ ለማመስገን ጊዜ የተነሳባችንም በተለይ ለዚህ የተገኛችሁትን በሀሳብና በተግባር ላደረጋችሁልን ገዛ ሁሉ ከልብ አመሰግናለሁ። የደገፋችሁ ሁሉ ዛሬ በዚህ በመረቃት ፕሮግራሙ ላይ እንድገኝ እድሉን ስለሰጣችሁ ደስ ብሎኛል። አመሰግናለሁ። አዲስ አበባ እያደገች እያለች ከተማ ናት። እድገቷ ብዙ የፍላጎት እድገትን የአገልግሎት ጥራት ፍላጎትን በየጊዜው እየጨመረ ያለ ነው። አንዱ ደግሞ የአገልግሎት ፍላጎትና የአገልግሎት ጥራት ፍላጎት እያደገበት ያለው የትራንስፖርት ዘርፉ ነው። በሁሉም ዘርፍ የግል ዘርፉ መሳተፍ አለበት። በጋራ መስራትም በየደረጃው እየተደረገ ያለውን ጥረት በውስጡ በመሳተፍ አስተዋጽኦ ማድረግም የሚጠይቅ ነው። ዛሬ የሰረገላ ታክሲ አገልግሎት በዚህ ዘርፍ እንፈልግ የነበረውን ድጋፍ ይዞ ስለመጣ ደስ ብሎኛል። አንዱ በአገልግሎት ጥራት በኩል፣ ሁለተኛ የአገልግሎት ፍላጎቱንም በመደጎም አገልግሎት በመስጠት ራሱን የቻለ አስተዋጽኦ ሊያደርግ የሚችል በመሆኑ፣ ስለ አገልግሎት ጥራት ደግሞ ሲያስብ ልቀት ብሎናል።
ልቀትን ለማምጣት የመረጠው ደግሞ ሴቶችን ሴቶች ለልቀት መመረጣቸው እንኳን ደስ ያላችሁ ወንዶች ቅር የሚላችሁ አይመስለኝም አገልግሎቱን ትፈልጉታላችሁ የስረገላ ታክሲ አገልግሎት ምርጫ ትክክል ነው ብዬ አምናለሁ በተለይ በትራንስፖርቱ ዘርፍ ሁላችንም የምናውቀው የአገልግሎት ጥራት ብቻ አይደለም የአቅርቦት ጥራት ብቻ አይደለም ከአገልግሎት ጥራት ጋራ መንገድ ላይ ያለውን የትራፊክ ህግ ጥሰት ከዛም ሲያልፍ የሰው ህይወት ንብረት ላይ ያለው ጉዳት እየደረሰ ያለው ጉዳት ስድቡ ሌሎች ሌሎች ከስነ ምግባር ወጣ ያሉ ነገሮችን እያነሳን እንዴት ነው ማሻሻል ያለብን ይህንን እያል ማሰባችን የቀረ አይመስለኝ ይህንን ነው እነኝህን ሴት አሽከርካሪዎች ተጠቅሜ አሻሽላለሁ እያለ ያለው ብያምነው በእርግጥ እናንተ ለዚህ አገልግሎት የተመረጣችሁ ሴቶች ይህንንም ስራ የምታስተባብሩ ከስራ አስኪያጇ ጀምሮ በዚህ ዘርፍ ህዝባችን በሚፈልገው ልክ በከተማችን እድገት ሊመጥን በሚችል ደረጃ አገልግሎት ከሰጣችሁ አክብሮ ማገልገል ተገልጋይን ማክበር ብቻ ሳይሆን በተፈለገበት ሰዓትና ጊዜ አገልግሎቱን እንዲያገኝ ማድረግ ትልቅ ስራ ነው ብዬ አምናለሁ። ይህንም ማድረግ በእነኚህ ታክሲዎች አገልግሎት በመስጠትና በየዕለቱ የሚያጋጥማችሁን ተገልጋይ ብቻ ማርካት አይደለም። በአገልግሎት ዘርፍ በየጊዜው እየተሰማ ያለውንም ቅሬታ እንዴት መቅረፍ እንዳለብን በተለይ ደግሞ በኢኮኖሚው እንቅስቃሴ ውስጥ ገለል እየተደረጉ ያሉትን ሴቶች በስፋት ማሳተፍ ለውጥን ሊያመጣ ይችላል የሚለውንም እምነት በተጨባጭ እንዲዳብር ማድረግ ላይ ትልቅ ተጽዕኖ ልታሳርፉ እንደምትችሉ ማመን አለባችሁ። እናንተ ሰርታችሁ ራሳችሁን በኢኮኖሚ መደጎም ብቻ አይደለም ማለት ነው ኃላፊነታችሁ። ብዙ ወደ ኢኮኖሚ መግባት ያለባቸው ሴቶች አሉ። ብቁ መሆናቸውን ሴቶች መስራት እንደሚችሉ ሲሰሩም ደግሞ በተሻለ ሁኔታ ያገለግሉ እንደሚችሉ ማመን ከማመን ደግሞ አልፎ በተግባር እንዲተገበር ማድረግ ላይ ተጽዕኖ ማሳረፍ ትችላላችሁ ብዬ አምናለሁ። ስለዚህ በድጋሜ እንኳን ደስ ያላችሁ ለዚህ ለትልቅ ዓላማ በመመረጣችሁ። በተጨማሪም ይህንን አገልግሎት በሚሰጥበት ሰዓት ኢኮሜርስን ይዛችሁ እግረ መንገዳችሁን ኢንትሮዲስ ስላደረጋችሁ ወይም ደግሞ ከኢኮሜርስ አገልግሎት ጋር አያይዛችሁ አገልግሎቱን ለመስጠት ለማዘመን ጭምር የሰማነው ሀሳብ ትልቅ ነው እና በጥቅሉ ይሄ ሁሉ ተደምሮ በተባለው ልክ ተግባራዊ እንዲሆን የከተማ አስተዳደራችን ከጎናችሁ አለ። ሌሎች ጋር ሲወቀስ በተለያየ መንገድ ቅሬታዎች ሲቀርቡ የነበሩበትን የአገልግሎት ችግር ትቀርፋላችሁ፣ ምሳሌ ሆኑናላችሁ ብዬ አስባለሁ። በዘመነ መንገድ አገልግሎት ለመስጠት ብቅ ብቅ ያሉ አሉ። ነገር ግን የሚቀርቡ ቅሬታዎች አሉ፣ በአሰራር፣ በግብር፣ በተመሳሰሉት ጉዳዮች ላይ ማለት ነው። የስረገላ ታክሲ ግን ይህን ሁሉ አስቦበታል እና በጥቅሉ በርቱ ማለት እወዳለሁኝ። ከጎናችሁ አለን። የበለጠ ደግሞ አገልግሎቱን ማስፋት ያስፈልጋል። አገልግሎቱን ለማስፋት በምታደርጉትም ጥረት እንደግፋችሁ መሆኑን ለገልጽ እወዳለሁኝ። እጅግ አድርጌ አመሰግናለሁ።
በአጋጣሚ ቤት ውስጥ ቁጭ ባልኩበት ሰዓት የሰረገላ ማስታወቂያ የሰማ ቤተሰብ የሆነ ሰው ነው ነገረኝ። እንደዚህ እንደዚህ ስራ ትቻለሁ ምናምን እየሰማከረው እንደዚህ አይነት ድል ተፈጥሯል፣ የምትፈልግ ከሆነ መመዝገብ ትችያለሻለኝ። በዛውም ደግሞ ምትች ከሆነ የተወሰነ ፐርሰንት ከፍለሽ የመኪና ባለቤትም ሆን ትችያለሽ ከሰራሽ በኋላ ስላለኝ እሺ ብዬ በዛ መሰረት ወደ ቢሮ ሄድኩኝና አናገርኳቸው። ተመዘገብኩ ከመሰረቱ ጀምሮ ማለት ነው። እስካሁን በስራዬ በጣም ደስተኛ ነኝ፣ እየሰራሁ እገኛለሁ። በደረሰብኝ ችግር ቤት ውስጥ በተቀመጥኩበት ምንም ነገር ችግሬን ፈትቼ ራሴን እያስተዳደርኩ እገኛለሁ። አመሰግናለሁ። ምንም አይነት አደጋ ስምንት ዓመት ውስጥ ምንም አይነት አደጋ ገጥሞ የሚያውቅም ማስፈጥላ ወደ ስረግላ እንድመጣ ያደረገ ልጄ ነው። ስራ ውስቼ ከዚህ በግድ ስራ ሰሩ ስራ ትቼ ልጅ ተቀምቼ ያው ያልተለመደ ስለሆነ የኔ ቤት መሰረት ተራይቶ ከኢንተርኔት ላይ የአስራአንዳንድ ጊዜ ያለ እሱ ላይ የሰረገላ አድራሻ ስራችሁን ተላልፎ ስራችን አፈራቶ አናገረኝ እና ሲያወራልኝ ዝም ብሎ በቃ ሀያ ያለ መኪና አለ ምናምን ሲለኛል። እኔ ደግሞ ያንን መኪና መግዛት ስለማልችል ብዙ አላዳመጥኩትም እና ቦታ አልሰጠሁትም ተደጋጋሚ ሲነግረኝ። ከዛ አይደለም እኮ ሀያ ያለ ሞዴሎች መኪና አዲስ መኪና በጣም ካሉ መኪና አይደለም እኔ ከመግዛት ጋር ያያዝኩት ከዛ በጣም ተዳቡ እና ሰረገላ የተደረገበት ነገር ማሽከርከር ብቻ ሳይሆን በተለያየ ጊዜ ስልጠና ይሰጠናል። መንዳት ብቻ ሳይሆን ጥሩ ደንበኞችን እንዴት እንደምናስተናግድ የተለያየ ስልጠና እየሰጠን ውስጥ ያለውን ነገር እንደገና አዲስ እያደረገው መንዳት ብቻ ሳይሆን በቃ ሴቶች እንዴት በስራ ቦታ ላይ ጥሩ ስራ እንደሚሰሩ፣ እንዴት ደንበኛ እንደሚቀበሉ፣ ፕሮፌሽናል የሆነ ነገር ሆኖ በቃ የተመረጠ እና የተለመደው ይሄ ታክሲ ስራ ጥሩ ስሜት ያልነበረውን ነገር ውስጣችን ጥሩ ነገር እንዲሆንና ለስራው አክብሮት እንዲኖራል እኛ። ሌላው አማራጭ ደግሞ እድሉን ሰጥቶናል በቀናሽ መኪና ወደፊት የተወሰነ ከፍሎልን የተወሰነ ደግሞ እንዲያከፈል የባለመድረግ ስሜት ስለሰጣን ሰረገላ ትልኪ አመሰግናለሁ። ብዙ ቻለንጆች አሉ። ቻለንጆች የሚሆን እንዴት እንደምናል በትሬኒንግ ትሬኒንጎችን እንወስዳለን። እንደገና ደግሞ ከስተመር እንዴት አንድ ማድረግ እንዳለብን ብዙ ነገሮችን አብረን ተምረናል። ምናልባት ሰረገላ የአቶ ኤልያስ ራዕይ መሆኑን ነው የሰማነው። እችኛዋ ደግሞ የኔ ራዕይ ነች ብናገር ኤልያስ የሚቀየመኝ አይመስለኝ። በጣም አፈራንስን ከልቤ አመሰግናለሁ። እንደገና ምንድን ነው በጣም ቀላል የሆነ ነገር ግን በጣም ሊረዳ የሚችል ተጠቃሚ የሲቪ ብር ካሽ ይዛችሁ ሳትወጡ መገበያየት የሚችሉበት መንገድ መሆኑን ታውቃላችሁ ሁላችሁ። ስለዚህ ለመጀመሪያ ጊዜ ታክሲ ስትሳፈሩ ካሽ ይዣለሁ ወይ የጥሬ ገንዘብ ይዣለሁ ወይ ሳትሉ ወጥታችሁ መሳፈር ትችላላችሁ። ይህንን ደግሞ ያደረጉልን በዩኤስኤስቲ ሰርቪስ አንድ ሜኑ ጨመሩልን እና እዛ የሰርቪስ ኦፕሽኖቻቸው ላይ 8 ቁጥር ታክሲ ይላል። ስለዚህ የሲቪ ብር አካውንት ያላችሁ ሰዎች መጠቀም ትችላላችሁ፣ ታውቁበታላችሁ። ከሌላችሁ ደግሞ በዚህ አጋጣሚ የሲቪ ብር አካውንት ከፍታችሁ በሰረገላ ተሳፈሩ። ቦርሳችሁን ወይም ዋሌታችሁን ቤት ትታችሁ መሄድ ትችላላችሁ።